ጨዋታዎች አሉ። እንደው ይሄንን ሰዓት ፕሮግራማችን ሰዓት እኮ በጣም ጠበበን ራስ በዛ ቁጥር ታዲያስ አው ጣሊያን ሴሪያም ስፔን ላ ሊጋም ቡንደስሊጋም ሁሉም ሽፋን ይፈልጋሉ። ብቻ ለፈረንሳይ ሊግ ማን አልፎ አልፎ ሽፋን ማግኘት አለበት። ግን ያለን ሰዓት በጣም ጠባብ ነው። አበይት ረሶች ላይ ብቻ ትኩረት ያደረግን ነው ምንድነው በተቻለ መጠን በመጮቹ ቀናት እስቲ እነዚህን ሽፋን ለመስጠት ሙከራ እናደርጋለን። እንዲሁም በቀጣዩ ሳምንት ደግሞ በኢትዮጵያ እግር ኳስ ላይም አንድ በጣም አንገብጋቢ ሆነ አስፈልጋጊ ሆነ ተቀላላ ጉባኤ ይደረጋል። የኢትዮጵያ ፕሪሚየር ሊግ ሼር ካምፓኒ ሼር ካምፓኒው ክለቦቹን ተቀላላ ጉባኤ ጠርቷል እና ሰነዱንም አግኝተነዋል። የሚቀርበውን የሚነሱ በጣም በጣም ጠቃሚ ሆኑ ነጥቦችና ውሳኔዎች ይኖራሉ። አንዳንዶቹ የሚዲያ ትንተናም ይፈልጉ ናቸው። የሐሳብ ድጋፍ ይፈልጋሉ። እነዚህ ሁሉ ሰፋፊ ሽፋን የሚፈልጉ ጉዳዮች ስለሆኑ ይሄ ወቅት ሰዓታችን በጣም ማጣበብ ይኖርብናል። የተከበራችሁ አድማጮቻችን እንደምን አረፈዳችሁ? በስራት ስፖርት የሚጠብቀው ዝውውር ተፈጽሟል። ሁለተኛ አሁን የቀረን አንድ ብቻ ነው። ቲያጎ አልካንታራ ዝምታው ምንድነው በሚል እንግዲህ ቴሌግራም በፈረንጆቹ ካላንደር አይደል የሚቆጥረው ኦገስት 31 ቀን ያቀረብነው ፕሮግራም መለስ ብላችሁ ማዳመጥ ትችላላችሁ ጊዜ ስታገኙ። በዛ ፕሮግራም ላይ ዝምታው ለምን እንደሆነ ዝምታው ግን ለመተው እንዳልሆነ ነው የሚገልጸው። የአልካንታራ ወደ ሊቨርፑል ማምራት የማይቀር እንደሆነ እዛ ላይ ጠቅለል ባለ ሁኔታ ቀርቧል። የተጫዋቾች ዝውውርን ሂደቱን ፖለቲካውን ሁሌም እንደምለው በደንብ ከተረዳ ነገሮችን የትኛው ሊሳካ ይችላል የትኛው አይሳካም የሚለው መገመት ያስችላል። አሁን የቀረን የጄደን ሳንቾ ወደ ማንቸስተር ዩናይትድ መዘዋወር ብቻ ነው። ያም ሊሆን የሚችል ግን ጊዜ ሊወስድ ይችላል። አዎ ባለፈውም እንዳልነው ማን ቦሩሲያ ዶርትሙንድ ሻጭ ክለብ ነው። በዚህ ደረጃ ላይ ያለ ተጫዋችን ይሸጣል። ማንቸስተር ዩናይትድ ደግሞ በጣም በአስፈላጊ ሁኔታ በአንገብጋቢ ሁኔታ ሳንቾን ወደ ኦልድ ትራፎርድ ማምጣት ይፈልጋል። የገንዘብ ችግርም የለበትም። የገንዘብ ችግርም የለበትም እና ጥሩ ገዢ ስለሆነ ዩናይትድ ቦሩሲያ ዶርትሙንድ ይሄንን እድል እስከ ጥግ ድረስ መጠቀም አለበት። በመጣለት በተባለለት ዋጋ ባጭር ጊዜ ለመሸጥ አይፈልግም። በዶርትሙንድ ሳንቾ መቆየቱ አንድ ጉዳት አለው ዘላለም። በዚህ ሁኔታ መቆየቱ አንድ ሪስክ አለው ልበል። አደጋ ሊመጣ እንደሚችል ጥንቃቄ ያደርጋሉ እግር ኳስ ክለቦች። በዚህ አመት በአዲሱ የውድድር ዘመን ብቃቱ ጥሩ ባይሆንስ ከባድ ጉዳት ቢደርስበት ወይም ደግሞ በአጠቃላይ የተጫዋቾች ዝውውር ገበያ ላይ ዋጋው በጣም ቢወርድስ ይሄን አጋጣሚ አጥቶት ማለት አይደል? እና ብረቱ በጋለ ጊዜ ነው በደንብ መቀጥቀጥ። ገበያው በደራ ጊዜ ነው ተጫዋቹን አውጥተ በውድ ዋጋ መሸጥ የምትችል። በተቻለ መጠን ከፍ ያለ ገቢ ለማግኘት የሚደረግ መጓተት ካልሆነ በስተቀር በዶርትሙንድ በኩል ዶርትሙንድ የመሸጥ ፍላጎት የለውም የሚያስብል አይደለም። ዩናይትድም አው ድክመት አለባቸው። ያንንም ይሄንንም እየጠየቁ እየነካኩ ዝም የሚሉት ነገር አለ በኤድዋርድ ወርድ ጊዜ። ግን የጄደን ሳንቾ እንግሊዛዊው ተጫዋች ጉዳይ ግን በቀላሉ የሚመለከቱት አይመስለኝም። እንግዲህ መስኮቱ ወደ መዘጋቱ ሲቃረብ ወደ ኦክቶበር 5 በመጨረሻዎቹ ቀናት ከዚህ በኋላ ሊፈጸም የሚችል ነው ብዬ ገምታለሁ። ያው ዝውውር ግን 100% ብሎ መማል የለም ሊፈጸም የሚችል ነው እና የቲያጎ አልካንታራ ሊሆን ይችላል የሚሆን ነው። ግን ደግሞ አንዳንድ ነገሮች መታሰብ አለባቸው ብለን ምክንያቶችን አቅርበን ነበር። አንዱ ለሊቨርፑል ርካሽነቱ ተጫዋቹ ካለው ስም አንጻር ርካሽ በ20 ሚሊዮን በ25 ሚሊዮን እንደዚህ የምታገኘው ተጫዋች በዚህ ደረጃ ኬት ታገኘዋል? ርካሽ ነው በአንጻራዊነት ካየው። ምክንያቱም ሊቨርፑል አሁን ብዙ ገንዘብ የሚያወጣ ክለብ አይደለም። የብዙዎች ጥያቄ እንዲያውም ነው ለምንድን ነው ብዙ ገንዘብ የማያወጣው? ይሄንን ጥያቄ ባጭሩ መመለስ ፈልጋለሁ። ወደ ዋናው ፕሮግራማችን ከመግባታችን በፊት ሊቨርፑል ከፍተኛ የፔሮል ወጪ አለበት። የተጫዋቾቹ ደሞዝ ከአብዛኛው የፕሪሚየር ሊግ ክለቦች በላይ ነው።
ወጪ ከተባለ የደሞዝ ወጪ የሚታሰባል። ወጪውን መቆጠብ ያለበት ሰዓት ላይ ነው የሚገኘው። ሌላው ደግሞ FSG ወይም ፌንዌይ ስፖርት ግሩፕ የተባለው ይሄ ሊቨርፑል ባለቤት ኩባንያ ሊቨርፑልን የሚያስተዳድረው እንደ ቢዝነስ ተቋም ነው እንጂ እንደ ፓሪስ ሳን ጀርመን ወይም እንደ ማንቸስተር ሲቲ አይደለም። እንደ ቢዝነስ ተቋም እንዲያተርፍ ወጪ ገቢውን በጥንቃቄ ያሰላ ገንዘቡን መልሶ ኢንቨስት ያደረገ ተቋሙ ላይ ፋሲሊቲ ላይ ተጫዋቾች ላይ እንዲህ ያደረገ አትራፊነቱን እና ውጤታማነቱን ቀጥሎ እንዲሄድ ሊቨርፑልን ለማድረግ የሚሰራ ተቋም ነው FSG። ያ ማለት እንግዲህ የገቢ ባነሰ ቁጥር ወጪም ያንሳል ማለት ነው። አሁን በኮቪድ-19 ምክንያት ሊቨርፑል የጨዋታ ዕለት ገቢውን አጥቷል እንደ ሌሎቹ። በአዲሱ የውድድር ዘመንም ስቴዲየሙ ጥቅ ብሎ የሚታይበት እድል የለም። ያነሰ ገቢ ስላለ አሁን አነስ ያለ ገቢ ስላለ ወጪያቸውንም አነስ ያደርጋሉ ማለት ነው። ለምን እንደ ቢዝነስ ተቋም ነው ማኔጅ የሚደረግ። ሌሎች ክለቦች እየገዙ ሊቨርፑል አይገዛም ከተባለ ሌሎች ክለቦች ብዙ ክለቦች እየተበደሩ ነው ያሉት። ጤናማ አይደለም ማለት ነው ሂሳባቸው። ተበድሮ እየገዙ ነው ያሉት። የቶተናም ሰምታችኋል 175 ሚሊዮን በአነስተኛ ወለድ ክፍያ ተበድሯል ከመንግስት። መንግስት ለኩባንያዎች በኮቪድ-19 ምክንያት ባቀረበው ድል ተጠቅሞ ከባንክ ኦፍ ኢንግላንድ ተበድሯል። ልክ እንደዚሁ ሌሎችም ብድር አለባቸው። እነ ማንቸስተር ዩናይትድ እንኳን በጣም ግዙፍ ስለሆነ ወደ ብድር ላይሄዱ ይችላሉ ያላቸው ሀብት። እና ሊቨርፑሎች እዚህ ጋር ጠንቀቅ ማለት አለባቸው ወደ ብድር ከመሄድ። ለምን FSG የቢዝነስ ሞዴሉ ያፋልስበታል። በተጨማሪ 50 ሚሊዮን ፓውንድ አዲስ የልምምድ ማዕከል ገንብቷል። ገና ማስመረቃቸው ነው። የ60 ሚሊዮን ፓውንድ ፕሮጀክት አላቸው። አሁን የአንፊልድን አንደኛውን ክፍል ያጎለብታሉ። ገና 60 ሚሊዮን ማውጣት አለባቸው ስቴዲየሙ የበለጠ ተመልካች እንዲያስተናግድ። እና በ2021 በ2021 የሚጀመር ፕሮጀክት ነው። ስለዚህ በእነዚህ ምክንያቶች ሊቨርፑል አሁን በዚህ ሰዓት ብዙ ገንዘብ ማውጣት የለበትም። እና ይሄን የመሰለ ድል ሲያገኝ በቲያጎ አልካንታራ በ20 ሚሊዮን 25 ሚሊዮን ሁሉንም አድስ ኦኑን ከጨመር 25 ሚሊዮን የተባለው 25 ሚሊዮን ትንሽ ብቻ ነው። 29 አመት ልጅ ገና አልጨረሰም። ወደ መጨረሱ እየተቃረበ ሊሆን ይችላል ግን አልጨረሰም። የመጨረሻው ምርጥ ሰዓት ላይም ሊገኝ የሚችልበት እድልም አለና። በተጨማሪ ደግሞ የጨዋታው አጠቃላይ ታክቲክን ካየኸው የቡድኑ በዛ ላይ የሚጨምረው ተጨማሪ ነገር አለ። እሱን ነው ዛሬ በዝርዝር የምናየው። የተከበራችሁ አድማጮቻችን እኛም ለእናንተ ጥያቄ አቀረብን ነበር ዛሬ። ከዛ በፊት ግን አንድ ነገር ላስታውቅ። የባርሴሎና ደጋፊዎች የኢትዮጵያ የባርሴሎና ደጋፊዎች ማህበር የአባልነት ምዝገባን በሚያደርግበት በእሁድ 4 ሰዓት ላይ ደጋፊዎች ደም ሊለግሱ ስላሰቡ ተጠርታችኋል። በለቱ ደም ለመለገስ ያሰባችሁ ሊደረጉ የሚገቡ ጥንቃቄዎች እነዚህ ናቸው ይላሉ። እነዚህ ደጋፊዎች እድሜያችሁ ከ17 ዓመት በላይ መሆን ይኖርበታል። የሰውነት ክብደት ከ50 ኪሎ በላይ፣ የተሟላ ጤንነት ያላችሁ፣ ቅባት የበዛባቸው ምግቦች ለጊዜው አለ ማብዛት፣ በቂ እንቅልፍና ውሃ መጠጣት፣ ከተከለከሉ አደንዛዥ እጾችና አልኮል መጠጥ መቆጠብ፣ እነዚህን ሁሉ ማድረግ አለባችሁ ይሏቸዋል ደጋፊዎች። እንግዲህ ባለሙያ ማክረው ሊሆን ይችላል፣ እኔ በዚህ መስክ ላይ እውቀት የለኝም። አፍሮ ባርሴሎና ኢትዮጵያን በባርሴሎና ቀለም እናቀልማለን የሚል አንድ መፈክር ይዞ የተነሳ አሁን ለክለቡ ራሱ ለደጋፊ ኦፊሻል ደጋፊ ማህበርነት በኢትዮጵያ ለመመዝገብ ማመልከቻ አስገብቶ ተቀባይነት ያገኘ በሂደት ላይ ያለ ማህበር ነው። እና አሁን ለበጎ አድራጎት ለዚህ ለማህበራዊ አገልግሎት ደጋፊ አባላቱን ጠርቷል። ስለዚህ የባርሴሎና ደጋፊዎች ወይም የዚህ ማህበር አባል የሆናችሁም ያልሆናችሁም ይሄንን ጥሪ ተቀብላችሁ ስቴዲየም አካባቢ ቢገኙ የብሔራዊ ደም ባንክ እሁድ 4 ሰዓት ላይ ሳታርፍዱ በሰዓቱ ተገኝታችሁ ለማህበረሰብ ጥቅም ደም እንድትሰጡ ተጠይቃችኋል። ሁሉም የባርሴሎና ማሊያ ለብሶ እንዲመጣ እንመክራለን ብለዋል ደጋፊ ማህበር አስተባባሪዎች። በጣም ጥሩ በጎ አድራጎት ስለሆነ ነው ይሄን መግለጽ ያለብኝ። ስለዚህ እሁድ 4 ሰዓት ላይ እንድትገኙላችሁ ደም ሰጥተን ህይወት ማዳን እንችላለንና በጎ አድራጎት ነው። ሆላ ቲያጎ ብለናል እንግዲህ በርዕሳችን። የስፔናዊ ዝውውር አበይት አላማዎችን የሊቨርፑል ማጥቃትና የፈጠራ ሚዛን ምን ያህል ሊሻሻል እንደሚችል፣
የቀዮቹን የማህል ሜዳ መልክ የሚቀይሩን የዚህን ተጫዋች ዝውውር ዛሬ በሰፊው እናያለን ማለት ነው። እነዚህን ርዕሶች ላይ በተለይ ከዚህ በፊት በሰራናቸው ፕሮግራሞች ላይ ያነሳናቸው ነጥቦች ሳይሆን አዳዲሶቹ ነው። ለአድማጮቻችን ደግሞ ጥያቄዎች አቅርበን ነበር እንደተለመደው በፌስቡክ ገጻችን ላይ ምን ያህል ቲያጎ አልካንታራ ሊቀየረው ይችላል ሊቨርፑልን በተጨማሪ ደግሞ ይሄ የቲያጎ ወደ ሊቨርፑል መዟር የማንቸስተር ዩናይትድን ፈልጎ የማግኘት ወይም ደግሞ ፈልጎ ያለ መፈጸም ድክመትን ያሳይም ወይ የሚል ጥያቄ አንስተን ነበር። በጣም ሰፋፊ ጽሑፎች ናቸው አድማጮቻችን ይላካችሁልን። አንድ ኢንትሩደር ግን ከዚህ ካስተያየቱ መሐከል ዲሊት አድርገናል ዛሬ ይሄይስ ፍቅረ ማርያም የተባለ ከርዕስ ውጪ በጻፈው ነገር አለ። አስተያየቱ ክፉ አልነበረም ግን የምልልስ አመጣ ከታች እና እዚህ ገጽ ላይ ደግሞ ስድቦች እና ይሄ መናናቅ መሰዳደብ ለዚህ ተብሎ የተከፈተ አይደለም በጣም ወደ 200 ሺህ ገደማ ተከታዮች ባሉት ብዙ ሰው በሚያዩ ቦታ ላይ ይሄ መታየት ስለሌለበት እሱን አጥፍተናል። ከርዕስ ባንወጣ ጥሩ ነው ውድ አድማጮች አስተያየቶቻችሁን በተቻለ መጠን ከርስ ይወጣ ከሆነ ኢንቦክስ ልታደርጉልን ትችላላችሁ። ዌልካም አልካንታራ ይላል ሰም አብዱ በጣም ደስ ብሎኛል በርግጠኝነት ነው የምልህ ሊቨርፑል አሁንም ፕሪሚየር ሊጉን ይበሏል ብሏል በቀጥተኛ አነጋገር እቺን ቃል አትርሳት መንሱር ብሏል ዘላለም አስተውስ ውስጤም ነግሮኛል ይሄ እንደሚሆን ብሏል ላንተም ማነኛለ አዎ ሰም አብዱ ብሏል ሰም አብዱ ይዟልን እንዳትረሱት ብሏል እንግዲህ ከዛሬ 10 ወር በፊት ሊቨርፑል ፕሪሚየር ሊጉን እንደሚያሸንፍ ነግሮን ነበር ብለህ ጊዜው ሲደርስ ታወራልኛለህ ብሏል ስክሪንሾት አድርጌ አስቀምጬ አስተውሳለሁ እኔም ብሏል ፈጣሪ ያገናኘን ከ10 ወር በኋላ ብሏል ይሄ ሁሉ ነገር እንዴት ነው አይ ዘንድሮኮ አሁን ስለ ዋንጫ የሚወራበት አይደለም በጣም ከፍተኛ ተፎካካሪ ያለበት ውድድር ይመስለኛል አዎ ማየት ያለብን ነገር ወደዛ ድምዳሜ የሚያደርሰንን ምክንያት ነው እዚህ ጋር ማቅረብ ያለብን እንጂ እገሌ ዋንጫ ያገኛል እገሌ ዋንጫ ያገኝም ብሎ መደምደም በጣም ቀላል ነገር ነው ግን ምክንያቱን ማቅረብና አድማጩን ማሳመን ያስፈልጋል ወይም ደግሞ የአድማጩን አስተያየት ፉርሽ ማድረግ በጣም አስፈላጊ አዋቂነት ነውና ምክንያቶች ቢሆኑ ጥሩ ነው አቢኮቼ ደግሞ የቲያጎ ወደ ሊቨርፑል መምጣት ይበልጥ ክለቡን ዳግም ዋንጫ አሸናፊ ሊያደርገው ይችላል ብዬ እንዳምን አድርጎኛል በተለይ ካሁን በኋላ የማይተነበየውን ተለዋዋጩ ሊቨርፑል የክሎፕ ታክቲክ ቀማሪነት ታክሎበት በቲያጎ በኩል የምናይ ይመስለኛል አንድ ሆኖ ብዙ ነገሮችን ማስተካከል የሚችል ድንቅ አማካይ ሊቨርፑል ማስፈረም በመቻሉ እጅግ ደስተኛ ሆኛለሁ አሁን ነው እኛን ማየት ብሏል ሊል ኔቨር ሎክ ወካሎን በሚል በደመደሙ አስተያየቱ አቢኮቼ እንዴ አሁን ነው እናንተን ማየት እናንተን ማየትማ ባለፉት 2 አመታት ነበር ለቻምፒየንስ ሊግ ፍጻሜ ደርሳችሁ ከዛም ፍጻሜ ደርሳችሁ እንደገና በድጋሚ ዋንጫ ስታነሱ ሲቀጥል ደግሞ የፕሪሚየር ሊጉን የ3 10 አመት ታሪክ በበጎ ስታሻሽሉ እንዳለፉት 3 አመታት ወርቃማ ጊዜያት ይልጉ ዘንድሮ ከደገማችሁ ይሄንን እንላለን ይሄንን የዘንድሮንም ጨምረን ብለን ፈተናው ግን በጣም ከባድ እንደሆነ ታውቃለህ መቼ ዘንድሮ በጣም ከባድ ነው ክብሩ ማሙሻ ደግሞ ይህ ልጅ ቲያጎ አልካንታራ ብዙ እስቲያደንቁት ስለሱም ሲወራ ወደ 3 ወር አለፈ አሁን የሊቨርፑል ተጫዋች ሆኗል እና በጣም ተደስቻለሁ አሁን የማል ሜዳው ጠንከር ያለ ይሆናል ግን ቫይናልደምን ካልሸጡት ነው ፋቢኖ ሄንዶ ኬታ ቫይናልደም ቲያጎ ሚልነር ኒዘ ምርጥ ሮቴሽን ማጫውት ትችላለህ በዚህ ላይ ልጁ ቋንቋ አንደኛ ነው አሉ እንግሊዘኛ ጀርመንኛ ፖርቹጊዝ ስፓኒሽ ፈረንሳይኛ አቀላጥፎ ነው የሚናገረው አሉ ይህ ደግሞ ለማል ሜዳ ተጫዋች ስራውን ያሳልጥለታል መልበሻ ቤትም ጥሩ ስሜት እንዲኖር ያደርጋል ይችንም አመት ዋንጫዋን እንደግማታለን ብሏል ክብሩ ማሙሻ አንዱ አለም መኮንን ደግሞ የማንቸስተር ዩናይትድ የግዢ አካሄድ የግዢ መስኮት በተከፈተ ቁጥር አንድ አይነት ነው ልክ ሱፐርማርኬት እንደገባ ህፃን ያባቱን የመግዛት ፍላጎት ያላገናዘበ መደርደሪያ ላይ ወዳየው ሁሉ እየተሯሯጠ ይሄ ይገዛልኝ የሚል ግና እሱ የተመኘውን ሌሎች ሲወስዱት እየተመለከተ ምራቁን እየዋጠ አንዱንም ሳይገዛ ከሱፐርማርኬቱ የሚወጣ ተቃጠልኩ ብሏል አንዱ አለም መኮንን በዚህ ምሳሌ ነው ማንቸስተር ዩናይትድ ያስቀመጠው እንግዲህ የቫንዴቢክ ዝውውር ብቻ ነው በዩናይትድ በኩል የተፈጸመው እስከዚህ ሰዓት ድረስ ይሄ ሆናል ተብሎ አይታሰብም እንደኔ ሐሳብ የ
የጄደን ሳንቾ ግዢ ደጋፊውን በጣም የሚጠብቀው ስለሆነ የሚፈጸም ይመስለኛል። ግን ዩናይትድን የበለጠ ደሞ ባላንስድ የሚያደርገው ሜዳ ላይ አንድ ዲስትሮየር ተከላካይ አማካይ ቢያገኝ ነው ብዬ አስባለሁ። ወይ ሁለቱንም ያቀየጠ ዲስትሮየርም ይሆነ ፓሰርም ይሆነ። አዎ 6 ቁጥር ቦታ ላይ ይሄንን ሚዛን የሚጠብቅ ተጫዋች ቢኖር ከፊት ያሉት ተጫዋቾች መቼም ራቅ ያስወጣሉ ያስጎመጃሉ አይደል? ጥሩ የፈጠራና የአጨራረስ ብቃት ስላላቸው ቡድኑ ሊስተካከል ይችላል ብዬ አስባለሁ። ቢኒ ሊቨርፑል ቲያጎ በስተመጨረሻም ሻምፒዮኖቹን መርጧል። ምስጋና ለማይክ ኤድዋርድ ይግባውና አለ። የማርኬት ቫልዩ የማርኬት ዋጋው 48 ሚሊዮን ዩሮ አካባቢ የሚጠጋውን ድንቅ ከ30 ሚሊዮን ዩሮ ባነሰ ዋጋ ማስኮብለል ችሏል። ለሊቨርፑል የተለየ የማጥቃት አማራጮችን የሚሰጥ ዝውውር ነው ብዬ ነው ብዙ ጠብቀናል። እንኳን ወደ እንግሊዙ ኩራት መጣ ብሎታል ቢኒ ሊቨርፑል። እስቲ በጣም ብዙ ነው አድማጮች እናንተ ማንበብ ትችላላችሁ። ወደ ፌስቡክ ገጻችን ግቡና ወደ 198000 ገደማ ተከታይ አለ፣ ወደ 200000 እየተጠጋ ነው ያለው። በፎሎ እና በላይክ ወደ 196 197 198000 አካባቢ ካገኛችሁ መንሱር አብዱል ቀኒ የሚል እሱ ገጽ ነው የኛ የፌስቡክ ገጻችን። እንዲሁም ቴሌግራም ቻነላችን አት መንሱር አብዱል ቀኒ ኦፊሻል የሚለውን ተከተሉ፣ ጆይን ፎሎ በሉና በዛ ቻናል ላይ ፖስት እናረጋቸው የየለቱን ፕሮግራሞች በዚህ ሰዓት በቀጥታ ከስቱዲዮ ቢያመልጣችሁ እንኳን በተመቻቹ ሰዓት ልታዳምጡት ትችላላችሁ። እንዲሁም በማለዳ የየለቱን ፕሮግራም ያሳውቃችኋልና የብስራት ስፖርት የቴሌግራም ቻናል አባል ተከታይ እንድትሆኑ በማክበር ጠይቃለሁ። እስከ ፕሮግራማችን ፍጻሜ 5 ሰዓት ድረስ የምንጓዘው ቲያጎ አልካንታራ በሊቨርፑል መጥቶ ሊቀይረው የሚችላቸው ሊቀይራ ቡንደስሊጋ ይጀምራል። በጣም ባሪፍ ጨዋታ ነው የሚጀምረው። በሚዩኒክ ከሸልካ የሚያደርጉት ጨዋታ ምሽት 3 ሰዓት ተኩል ላይ የሚደረግ ነው። በነገር ላይ የጀርመን ቡንደስሊጋ አድናቂዎች ኢትዮጵያ ውስጥ የቡንደስሊጋን የማስተላለፍ መብት ያለው ማን ነው በሚለው ተወዛግበዋል ያሉት ግራ ተጋብቷል። እና ስታር ታይምስ እንደሆነ ይታወቃል ባለፈው አመት ሲያስተላልፈ የነበረው የስታር ታይምስም ሰዎችም ጠይቀን እንደተነገረን አሁንም ስታር ታይምስ ራይት ሆልደር ነው ወይም ባለመብት ነው ብለውናል። በቡንደስሊጋው እንግዲህ በዲኤስቲቪ ማግኘት አትችልም፣ በስታር ታይምስ ማየት ትችላለህ ማለት ነው እነርሱ እንዳሉት ከሆነ። ነገር ግን የቡንደስሊጋው ዓለም አቀፍ በየአህጉሩ በየክፍለ አህጉሩ በየአካባቢው የትኛው ፕላትፎርም ወይም የትኛው ሳተላይት ተቋም መብቱን ይዟል በሚለው ሊስት ውስጥ ግን ስታር ታይምስ አልተመዘገበም በኢትዮጵያ። እዚህ ላይ ግልጽ አይደለም ግን የስታር ታይምስ ሰዎች ግን እንደዚህ ብሏልና ቡንደስሊጋውን ለማየት እነሱ እንዳሉት ከሆነ በስታር ታይምስ ማየት ይቻላል ማለት ነው። አዎ ይሄ ጨዋታ ዛሬ ምሽት 3 ሰዓት ከተኩል ላይ የሚደረግ ነው። ነገ ደግሞ ሌላ የሚጠበቀው በጀርመን ቡንደስሊጋ ቦርሺያ ዶርትሙንድ ከቦርሺያ ሞንቼግላድባህ የሚያርጉት 1 ሰዓት ከ30 ላይ ነው። ነገ ደግሞ እንግሊዝ ፕሪሚየር ሊግ እንዲሁ ኤቨርተን ከዌስት ብሮሚች አልቢዮን ምሽት ሳይሆን 8 ሰዓት ተኩል ላይ የሚጀምር ጨዋታ ነው። ምሽት ላይ ስለለመድን ነገ የምሳሳ ጨዋታ ኤቨርተን ከዌስት ብሮሚች አልቢዮን ነው። ሊድስ ዩናይትድ እንዲሁ ከፉልሃም 11 ሰዓት ላይ፣ ማንቸስተር ዩናይትድ በኦልትራፎርድ ከክሪስታል ፓላስ። ማንቸስተር ዩናይትድ የመጀመሪያ ደጋፊ የሚጠብቀው ጨዋታ ነው ይሄ 1 ሰዓት ከ30 የሚደረግ ነው። አርሰናል ከዌስትሃም 4 ሰዓት ላይ በኤምሬትስ የሁለተኛ ሳምንት ጨዋታውን የሚያደርግ ይሆናል። ላሊጋው ላይ ደግሞ ስንመለከት ቪያሪያል ከኤባር 11 ሰዓት ላይ፣ ሄታፌ ከኦሳሱና 1 ሰዓት ተኩል ላይ፣ ሴልታ ከቫሌንሲያ 4 ሰዓት ላይ። በጣሊያን ሴሪያ ሁለት ጨዋታዎች ነው የሚደረጉት። ፊዮሬንቲና ከቶሪኖ 1 ሰዓት ላይ፣ ሄላስ ቬሮና ከሮማ ደግሞ 3 ሰዓት ከ45 ይጫወታሉ። ይሄን ጨዋታ እንግዲህ ቅዳሜ ነው በእንግሊዝ ፕሪሚየር ሊግ በጣሊያን በስፔን በፈረንሳይም እንዲሁ ጨዋታዎች መደረግ ጀምረዋልና አሁን የስፖርት ቤተሰቡ በየቤቱ ሆኖ ይሄን ጨዋታ ይከታተላል ማለት ተስፋ እናደርጋለን። ከኮቪድ 19 ጋር ተያይዞ አሁን ወረርሽኙ እንዳይስፋፋ ተሰብስቦ መመልከት አሁንም ጥንቃቄ ይፈልጋል። ቲያጎ አልካንታራ በደንብ በጥናት ሲፈለግ የነበረው የስፔናዊ ተጫዋች አሁን የሊቨርፑል ንብረት እንደምንም ብሎ አሳክቶታል። ሊቨርፑል በሊቨርፑል መሃል ላይ ያለውን የክሬቲቪቲ ችግር በደንብ ይቀርፋል። ለፊት መስመሩ ጥሩ መጋቢ ይሆናል ተብሎ ይታሰባል። እንግዲህ ለሊቨርፑል ትክክለኛ ግዢ የሚባል ተጫዋች ነው። ብዙዎች እንደውም ምን ይባላል ይሄ ለካንድ ብሎናል አይደለ ቦታው ላይ ገብቶ ስክት ሲላላ ልክ እንደዛ ለሊቨርፑል የሚፈልግ ቦታው ላይ ሄዶ ስክት የሚል
ስፔናዊ ተጫዋች ቲያጎ አልካንታራ ነበር ይሄንን አሳክተናል ይላል የሊቨርፑል ደጋፊዎች። ታዲያ የርገን ክሎፕ እንዴት ይተከሙበት አስቧል? በሜዳ ላይ ምን የተለየ አዲስ ነገር አሳይቶ ሊቨርፑልን ይቀይራል? የብዙዎች ጥያቄ ነው። ያው ቀደም እንዳልኩት በመጀመሪያ ግን ከዋጋው መጀመር አለብን። ዋጋው ርካሽነቱ ለተጫዋቹ ቀደም አድማጫችን እንዳለው በገበያ ላይ ካለው ዋጋ አንጻር ርካሽ። አሁን ክለቦች ወል እንደዚህ አይነት ቅናሽ ግዢዎችን እየፈለጉ ነው። የጋሬት ቤልን ዝውውር ውስጡን መርመራል። ቤል ወደ ቶተንሃም ሊመጣ ነው እየተባለ ነው ሰሞኑንና ዛሬ እንዲያውም አንዱ ጋዜጣ መረጃ አግኝቻለሁ ዛሬ ዴሊ ሜል ነው መሰለኝ መረጃ አግኝቻለሁ ጋሬት ቤል ከሊቀመንበር ዳኒ ሌቪ ጋር ጎልፍ ሊጫወት ፕሮግራም ይዟል ብሎ የሆነ አንድ ሰነድ አውጥቷል። ፕሮግራም ይዟል ስለዚህ እነዚህ ሰዎች በቃ ጨርሰውታል ብሎ ገምቶ ለመደምደም የሚያመችም ግን የጋሬት ቤል ደሞዝ 600,000 ፓውንድ አካባቢ ነው። በፓውንድ ካስብ ነው በሳምንት አሁንም ቁጭ ብሎ የሚከፈለው በሪያል ማድሪድ ልብ በል ታዲያ ቶተናም አይከብደውም ወይ በዚህ ሰዓት ላይ ሚል ጥያቄ እናሳል። ቶተናም ሙሉ ደሞዙ ላይ ከፍለው ይችላል 600,000 ነው። ግማሹን ከከፈለም 300,000 ብለን እንኳን ብንወስድ ከቶተናም የተጫዋቾች ስብስብ አንጻር 300,000 ፓውንድ ከሁሉም በላይ ውዱ ተከፋ ያደርጋል። ይሄን ተጫዋች 300,000 ሪያል ማድሪድ ቢከፍል ኮንትራክቱ ሲያልቅ 300,000 ደግሞ ቶተናም ቢከፍል በውሰት ተሰጥቶ እዚህ ቢያደርግ እንኳን በግማሽ ደሞዝ እንኳን የቶተናም ከፍተኛው ተከፋ ያደርጋል። አሁን ታንጉ ዴምቤሌና ሃሪኬን ናቸው ወደ 200,000 ፓውንድ አካባቢ የሚያገኙት ከነርሱ እንኳን በ100,000 ፓውንድ ይበልጣል ማለት ነው ደሞዙ በውሰት የመጣው ጋሬት ቤል። እና የብዙ ጥያቄ ይሄ ነው ስፐርስ እንዴት አድርጎ በዚህ ሰዓት ገንዘብ በሚቆጥብበት ስቴዲየም ገንብቶ የስቴዲየሙን እዳ ባልከፈለበት ሰዓት እንዴት እንዲህ አይነት ውድ ዝውውር ያደርጋል? ማሰብ ያለብን ነገር ቀደም እንዳልኩት የጋሬት ቤል ዝውውር የውሰት ዝውውር ነው። በውሰት ስትወስድ ደግሞ ትልልቅ ተጫዋቾችን ዘላለም አትርሳ በድርድር የውሰት ክፍያ እንዳትከፍል ማድረግ ትችላለህ እንደ አሌክሲ ሳንቼዝ ማለት ነው። ለሪያል ማድሪድ የዚህን ተጫዋች ግማሽ ደሞዝ የሚከፍልለት ማግኔት ከዚህ ዳንጋ ሁሉ ግዜ በጎሪጥ ከመትያዩ መልበሻ ቤት ውስጥ እሱን ዞር ማድረግ በራሱ ጥቅም ነው። ማድሪድ በዚህ ዙውር በሳምንት 300,000 ፓውንድ ያተርፋል ማለት ነው። ስፐርስ ታዲያ አንድ ለዙውሩ የሚያወጣው ገንዘብ የለም። ለዙውሩ የሚያወጣው ገንዘብ ተውና ለውሰት እንኳን የሚያወጣው ገንዘብ ቢኖር ለምሳሌ 5 ሚሊዮን ፓውንድ በአመት ቢከራ ይሄን ተጫዋች ብልሃስ 5 ሚሊዮኑን ለ52 ሳምንት አካፍሎ በሳምንት ስንት ይደርሳል? ያ ደሞዝ ያ ማን ነው ያ ገንዘብ እንደ ደሞዝ ሊታይ ይችላል። ግን ለዛም ከፍለ ደሞዝም ከፍለ ሁለቱን አትችልም። የሚያስገርም ነገር የነ ዶምቤሌን ዝውውር ብታዩ ከሊዮን የመጣው በ55.5 ሚሊዮን ፓውንድ ነው። እንደውም እንደ ሁኔታው የሚጨመሩ አሉ። አሁን ከሞሪኖ ጋር ተስማማም ስለመዝለቁም እንጃ። በሳምንት ይወለ 200,000 ፓውንድ ነው ደሞዙ ለዶምቤሌ ዘላል። በሳምንት 200,000 ፓውንድ የ6 አመት ኮንትራክት የፈረመ ተጫዋች አባዛው እስቲ ስንት እንደሚመጣ ንዶምቤሌን ከሊዮን ወደ ቶተናም ማምጣት በዚህ የኮንትራክት ዘመን ቶተናምን 60 ሚሊዮን ፓውንድ ያስወጣል። 60 ሚሊዮን ከዚህ አንጻር ካየው የጋሬት ቤል ርካሽ ነው። የጋሬት ቤላውን በአንድ አመት 15 ሚሊዮን ብቻ ነው የሚያስፈልግ በአንድ አመት። በዚህ እንኳን ብናይ ጋሬት ቤልን ይዛ 4 አመት ለመቆየት 60 ሚሊዮን ፓውንድ ያስፈልጋል አይደል? ለንዶምቤሌ የሚወጣው ማለት ነው። ቤል እና ንዶምቤሌ ደግሞ አሁን ያላቸው ደረጃ አንድ የቀድሞ ተጫዋችነቱ ብቻ ሳይሆን ወደ ሪያል ማድሪድ ሄዶ ራሱን ከፍ አድርጓል እኮ ደረጃውን እዛ የመጫወት እድል አላገኘም እንጂ። እንደዚህ አይነት ስሌቶችን ይሰራሉ አሁን ክለቦች። ቶተናም ቢያመጣው አሁን ዘንድሮ ቢያንስ ለአንድ አመት በውሰት ነው የሚጠቀም በደጻ ውሰት ማለት ደሞዙን ብቻ ግማሽ ደሞዙን እየከፈለ ሊያቆየው ከዛ በሚቀጥለው አመት እንደሆነ ይታው ዝውውሩ ቋሚ ሊሆን ይችላል።
እዚህ ጋር ማሁን እንግዲህ ዋናው ራሳችን ቲያጎ አልካንታራ ለሊቨርፑሎች ቅናሽ ነው የቅናሽ ግዢ ነው ብዙ ነገር ይለውጣል ተብሎ ይታሰባል በሊቨርፑል የጨዋታ አጠቃላይ ታክቲካል አቀራረብ ላይ የማጥቃት ሐሳብ ላይ መንፈሱን ሁሉ አካሄዱን አቅጣጫውን ሁሉ በብዙ መልኩ ሊቀይር ይችላል ተብሎ ታምኖበታል ወደ ሊቨርፑል መጥቶ ባይሳካለት መንሱር እንዲ ብሎ ነበር እና አሰተኛ ነው እንዳትሉኝ እስካሁን ድረስ ባለው ብቃት ነው ተጫዋች የሚለከው አሁን ባለው አልካንታራ በባየር ሙኒክ በሚያሳየው ብቃት ባሳየው ችሎታው ልክ እንደዛ ሆኖ በሊቨርፑል ውስጥ ያገለግላል ተብሎ ታስቦ ነው የሚዘዋወረው እንጂ በሌላ አይደለም ያለው የጨዋታ ባህሪ ግን ስካውቲንግ ሪፖርቱን ስታዩ በየቦታ የተሰሩት ሊቨርፑል የጎደለውን አንድ አይነተኛ ቀዳዳ በደንብ አድርጎ የሚደፍን ይሄ ሚሲንግ ሊንክ የምትለው ሊቨርፑል ውስጥ የጠፋ አይነት ተጫዋች እሱ ነው ዛሬ እንዴት ሊያስተካክል እንደሚችል 1 2 3 ይላልም የምንወያይበት እንደኔ ሐሳብ ዘላለም አሁንም ሊቨርፑል የሚያሳስበው ገና ክፍል አለ የቲያጎ መምጣት ደጋፊውን ብዙ ሊያስጨበጭብ ይችላል አውጥሩ ተጫዋች የሊቨርፑል ተከላካይ ክፍል ግን በመጀመሪያው ጨዋታ ላይ ያሳየው ነገር የመጀመሪያ ጊዜው አይደለም ይሄ ነገር ላይቀጥል የሚችልበት እድል የለም ማለት አይቻለሁ አተረጋጋሚ ሰቶችን እንመለከት ነበርኩ ከኮሚዲ አሁንም ሊቀጥል የሚችላል ይሁን ከቲያጎ አልካንታራ መምጣት ጋር ቁጭ ብለ የቡሉና ጫው ስታስብ ቦታ ተጫዋቾችን ያቀያየርክ ስታስብ የሊቨርፑል የመሃል ሶስት አማካዮች ዋነኛ ስራ ምንድን ነበር ስትራክቸሩ የቡድኑን አወቃቀር ደግፎ መያዝ ነው ዋናው ስራ እንጂ ቡድኑ እንዲያጠቃ መርዳት አይደለም እነሱ መሐከል ላይ እንደዛ ከያዙ በግራና በቀኝ በኩል ቡድኑ ያጠቃል ምን ማለት ነው በቤት ግንባታ ካየው እነርሱ ቤቱን የተሸከሙት ማገሮች ናቸው ወደፊት የተጠጋው ግን ጉልላቱ ግን ቡድኑ ወደፊት የሚያስጠጋው ግን ሁለቱ ፉልባኮች ናቸው አሁን ግን እዚህ ጋር ይሄ ማገር ማለት ነው የሶስቱ ተጫዋቾች ማገር ስትራክቸሩን ቀጥ አድርጎ ያዘው የቡድኑን የማጥቃትና የመከላከል ሚዛን የሚጠብቀው ይሄ ክፍል ቲያጎ አልካንታራ የሚባል ተጫዋች ተቀላቀለበት ሲቀላቀለበት ይወል ደጋፊነቱ ይቀንሳል የቡድኑ የማጥቃት ጨዋታ በዛ በኩል ይጨምራል ሚናው ይለያል ማለት ነው ሚናው ይለወጣል የቫይናልደም ሚልነር እና ፋቢኖ ቅንጅት ሊቨርፑል በመሃል ሜዳ ላይ እንዲከላከልም ያስችላል ለተከላካዩ ሽፋን እንዲሰጥም ያደርጋል የማጥቃት የመከላከል ሚዛኑን እንዴት እንዲጠብቀው እንደነበር አይተናል ግራና ቀኝ ፉልባኮችን ሪሊዝ ለማድረግ በሚመች መልኩ አሁን ግን አንድ ተጫዋች የማገርነት ስራ ይሰራል ቲያጎ ሲገባ ይሄ እኔ የኔ እይታ ማለት የመሃል ሜዳ የመከላከል ጥንካሬ ይላላል ማለት ነው ከአምና ከካቻምና ይልቅ ዘንድሮ ደግሞ አምና ምን ልለው እንግዲህ 2019-20 ነው በተለይ ከኮቪድ-19 አስገዳጅ ረፍት በኋላ ሊቨርፑል አልነበረም ቀደም ሲል የነበረውን ብቃቱን አላሳየም ተከላካዮች ሲሳሳቱ አይተናል ካቻምና ነው ቫንዳይክ እንደዛ ድንቅ የነበረው እንጂ በኋላ ግን መሳሳት ጀምሯል ዘንድሮ ደግሞ ከጅምሩ ያንኑ ስህተት አሳየ ደገመ ስህተቱ ደግሞ የአንድ አጋጣሚ የትኩረት ችግር ብቻ አይመስልም አማካይ ክፍሉ ደግሞ የመከላከል ጥንካሬውም በአንድ ሶስተኛም ቢሆን በአንድ አራተኛም ቢሆን ብቻ ላላ ካለ የበለጠ ተከላካይ መጋለጥ ይችላል ይሄንን ደካማ ጎንም መርሳት የለብን ምክንያቱም 2019-20 ላይ ባለፈው የውድድር ዘመን ሊቨርፑል በመጀመሪያዎቹ 26 የሊግ ጨዋታዎች የተቆጠረበት 15 ጎሎች ናቸው በ26 የመጀመሪያ የሊግ ጨዋታዎች 15 ጎል ጥሩ ነው በዚህ ሲዝን ግን በመጨረሻዎቹ 13 ቀሪ የሊግ ጨዋታዎች ላይ ሊቨርፑል ያስተናገደው 21 ጎል ነው ዘላል ተከላካይ ክፍሉ አንዳች ነገር ገጥሞታል ይሄን ንጽጽር ልድገመው በመጀመሪያው 26 ጨዋታ 15 ጎል ተቆጠረበት 26 ጨዋታ 15 ጎል ተቆጠረበት በመጨረሻዎቹ 13 ጨዋታዎች ግን 21 ጎል ነው ተቆጠረ የጨዋታው ብዛት ይወለ በእጥፍ አንሶ ጎሉ ግን
በሰባት ታደገ ተቆጠረበት እና ያለፈው የ ካሊድስ ጋር በነበረው ጨዋታ ላይ ተከላካይ ክፍሉ ያሳየው ነገር የሚያሳስብ ነው። በማግስቱ እንዲያው ምንድነው በጣም የምታምንበት ትልቁ ተጫዋች አያስበላህ አለናል። እሱ ደጋግሞ የሚሳሳትብህ ከሆነ ግራ ነው የሚገባ። ቡድኑን ለማጠናከር አንተ የምታስበው ይሄ ነው ዊከስት ሊንክ ይያልክ ደካማ ቦታ ነው ይያልክ ሌሎች ቦታዎችን ስትመለከት የሱ ቦታም ራሱ መጠናከር የሚኖርበት አንድ አስገዳጅ ሁኔታ ላይ ያደርሳል። ልክ ደህያን ምሳሌ ተቀሰን በማንቸስተር ዩናይትድ ከፓሪስ አባላ ጋር ሰባት በቼልሲ የቡድን ግንባታ ትኩረትን ሁሉ ሽውረር ነው የሚያደርገው። እይታውን ሁሉ ሊያበላሽ ይችላል። ይሄ ነገር እንዳይቀጥል ነው ሊቨርፑል ደጋፊዎች መጸለይ ያለባቸው። ተከላካይ ክፍሉ በዚህ ሁኔታ የሚቀጥል ከሆነ ቲያጎ አልካንታራ መምጣቱ ጥቅም የሚሰጠውን ያህል ሌላ ጉዳትን ሊያስከትል ይችላል። የርገን ክሎፕን ማስተካከል አለባቸው። ስለዚህ ካሉታው ጀምራለሁ ወደ አውንታው እንምጣ። ጥቅሙን ባለፈው በኦገስት 31 ፕሮግራም ላይ በከፊል አይተነዋል። አሁን እንግዲህ እዛ አይ ቲንክ እዛ ፕሮግራም ላይም ቃል ገብተን ነበር መሰለኝ አይደል ከተዘዋወረ በኋላ በደንብ እናወራለን ብለን። አሁን በዝርዝር የምናያቸው ነገሮች አሉ። አንድ ብዙዎቻችን ትኩረት ማናደርግበት አንድ ነጥብ በሱ ልጀምር። አሁን ቦል ፕሮግሬሽን የሚባል ነገር ለአንድ ቡድን የማጥቃት ጨዋታ በጣም ወሳኝነት አለው። እግር ኳስ ሜዳ ሁለት ክፍል አለው አይደል? የተጋጣሚ ግማሽ ሜዳና የራስ ግማሽ ሜዳ። ከዛ በኋላ ነው ለተለያዩ ጉዳዮች ተለቅላሉ ተንተናዎች ሜዳው ምትቆራረጡ። እና ቡድን ከኋላ ኳስ መሰሶ የሚወጣ ከሆነ በቶሎ ተጋጣሚ ግማሽ ሜዳ ላይ በተቀናጀ ሁኔታ የሚገባ ከሆነ ለአሰልጣኝም ለደጋፊም ለሁሉም ጥሩ ነው። ይሄ ቦል ፕሮግሬሽን የሚባል ነገር ፕሮግረስ ያደርግ ጨዋታው። አንድ ተከላካይ ክፍል ኳስም ብሎ የሚቀባበል ከሆነ አሁን ምን አሰልቺ ነው ፍሬቪስ ነው ወይም ፖዚሽን ሎዱ በጣም አማካዩና ተከላካዩ ላይ ብቻ በተጋነነ ሁኔታ የሚታይ ከሆነ ይሄም ጥቅም የለውም። ኳስ ወደ ፊት መሄድ አለበት። ከመከላከል ወደ ማጥቃት መሻገር አለበት። ይሄ ፕሮግረሲቭ ጨዋታ ለየትኛውም ውጤታማ ቡድን አስፈላጊ ነው። በዚህ ፕሮግረሽን ካየ የሊቨርፑል ዋነኛ ኳስ ወደፊት መውሰጃ አቅጣጫ ሁሌም እንደሚነገረው ግራና ቀኝ ነው። ቲያጎ አልካንታራ በአማካይ ክፍሉ በሊቨርፑል አማካይ ክፍል መቼም የርገን ክሎፕ 4-3-3ን ይቀይራሉ ተብሎ አይታሰብም። በቀዳሚ ቅድነት በሶስቱ አማካዮች የግራውን ክፍል ይዛል የትሪያንግሉ የግራ ጫፍ ላይ ይቀመጣል ተብሎ ነው አሁን የሚጠበቀው። ይሄ አንድ ያላሰብ ነው ወይም ደግሞ በየቦታው ሲወራ ብዙ ስለ ቲያጎ አልካንታራ ለሰሙትም ሌላ ኢንሳይት የሚሰጥ አንድ ነጥብ አለ። ትሬንት አሌክሳንደር አርኖልድ እና ሮበርትሰን ናቸው የቡድኑን ዋና የፈጠራ አቅም የሚያጠናክሩት በቀኝና በግራ መስመር በኩል ካለን እና በሊቨርፑል የኳስ ሂደት ከመከላከያው ዞን ወደ አማካዩ ከአማካዩ ወደ አጥቂው ዞን በመውሰድ ፕሮግረሲቭ ጨዋታ በመጫወትም እነዚህ ሁለት ተጫዋቾች ወሳኞች ናቸው ካልን አሁን ቲያጎ አልካንታራ በአማካይ ክፍሉ ትሪያንግል የግራው ነጥብ ላይ ሲሰለፍ ወደ ማን ነው ተጠግቶ የሚጫወት? ወደ ሮበርትሰን ተጠግቶ ነው የሚጫወት። የቲያጎ አንድ ጥንካሬው ማጥቃት ነው። የቲያጎ አንድ ጥንካሬው ድሪብሊንግ ነው። የቲያጎ አንድ ጥንካሬው ደግሞ ፊተኛውና ኋለኛው ማገናኘት ነው። ሶስት ጥንካሬዎችን አንድ ብዬ ነው የገለጽኩት ልብ በል። አጠገቡ በስተግራ በኩል የሚሰለፈው ሮበርትሰንም ይሄንኑ ይሰራል ክንፉን ይዞ። አሁን ግን በቀኝ በኩል የተሰለፈለት አዲሱ ተጫዋች ይሄንን ስራ እንደሚሰራ ሮበርትሰን ያውቃል። ስለዚህ ለሮበርትሰን አንድ አድቫንቴጅ አለው ዘላለም። በፊት
ራሱ ኳሱን ጠብቆ ኳሱን ተቀብሎ ነበር ወደፊት ሄዶ። አሁን ግን ወደፊት ሄዶ ኳሱን የመቀበል አድል ያገኘ ታየው። አንድ ነገር ቀለለለስ ማለት ቀደም ብሎ ማጥቂያው ክፍል ላይ የመገኘት እድል አለው። በሌላ አነጋገር ቲያጎ አልካንታራ በሊቨርፑል በዚህ አሰላለፍ ውስጥ በጥሩ ብቃት የሚጫወት ከሆነ አሁን ባልኩት አሰላለፍ ሮበርትሰን ቀድሞ አሲስት የሚያደርግበት የሜዳ ክፍል ላይ ይገኛል ከበፊቱ ይልቅ። በፊት ራሱ ነው ኳሱን ይዞ ሄዶ ተቀብሎ ወደፊት የሚሄደው በቀላል አነጋገር። አሁን ቦታ መያዝ ብቻ ነው። አሁን ግን ቦታ ይዛል ወደፊት ሄዶ። በፊት አርሊ ነው ማነው? በፊት ሌት ነው፣ አሁን አርሊ ነው ማለት ነው። በፊት ይዘገያል፣ አሁን ይቀድማል። አየሁ። ይሄ የሊቨርፑልን የማጥቃት ጨዋታ በግራ በኩል በሁለቱ ተጫዋቾች የበለጠ ትልቅ እርምጃ ወደፊት ያስጠጋል። ትልቅ እርምጃ በዚህ በኩል ብዙዎች አሰቡታል መሰለኝ። ብዙዎች ስለ ስፖርት ቤት ሰው ማህበራዊ ሚዲያው ላይ ሳይ እንደዚህ የሚደረጉ ውይይቶች እኛም ፖስት ያደረግናቸው መወያያ ነጥቦች ስር ማያቸው በጣም ጠቃሚ ጥሩ ውይይቶች አሉ። ይሄኛው ግን በተለይ ግን በዚህ መልኩ የተመለከተው ያለ አይመስለኝም። ስለዚህ አዲስ እይታ ሊሆን ይችላል ብዬ አስባለሁ። የማይካደው ነገር የሊቨርፑል ሁለቱ ፉልባኮች ከየትኛውም ተፎካካሪ ክለብ በላይ ኳስን ይዘው ወደፊት ይሄዳሉ፣ ፊት መስመር ላይ ይገኛሉ፣ አሲስት ያደርጋሉ። እንደውም በዚህ በአዲሱ ሜትሪክስ ኤክስፔክትድ አሲስት በሚለው ጥራት ያለው የጎል እድል የሚፈጥር ጎል እንደውም ጎል መሆን የሚገባው ወይም ጎል የሆነ አሲስት ስትል ጎል የሆነ ነው አይደል? ጎል እንዲቆጠር ረዳው ማለት ነው አሲስት። በዚህ በአዲሱ ሜትሪክስ ኤክስፔክትድ አሲስት በሚለው ካየን በጣም አስገራሚ የሆነ ልዩነት እናያለን። በሊቨርፑል አማካይ ክፍልና በሌሎቹ በማንቸስተር ሲቲ ወይም በማንቸስተር ዩናይትድ ለምሳሌ። ይሄንን ስናይ ሄንደርሰን፣ ቫይናልደም እና ፋቢኖ በድምሩ የኤክስፔክትድ አሲስት ስታቲስቲክሳቸው በ90 ደቂቃ 0.25 ነው። በ90 ደቂቃ አንድ ሙሉ እንኳን አይሞላም። አንድ ምርጥ የሆነ ወደ ጎልነት የመቀየር እድሉ የሚጠበቅ ኳስ እንኳን አይፈጥም። በ90 ደቂቃ በአማካይ 0.25 ብያችኋል። የማንቸስተር ሲቲን ተመሳሳይ አማካዮች መሃል ያሉትን 3 ብናይ ይሄ ወደ 1.14 ከፍ ይላል። ማንቸስተር ዩናይትድ በ4-2-3-1 ነው እዚህ ጋር እንደ ሲቲ በ4-3-3 አይጫወትም። ካየን አንደኛው ተጫዋቹ ብሩኖ በተለይ 10 ቁጥር ቦታ ላይ ስለሚጫወት ወደፊት ተጠግቶ የበለጠ ለክሬቲቪቲ ዞን ቀረብ ያለ ስለሆነ ይሄንን ታሳቢ እናርግና የማንቸስተር ዩናይትድ 3 አማካዮች እንኳን ሁለቱ ፒቮቶችና ብሩኖ ፈርናንዴዝ ፖግባን ጨምሮ ማለት ነው። ለምሳሌ ፈርናንዴዝ፣ ፖግባና ማቲች ሊሆኑ ይችላሉ። በ90 ደቂቃ የኤክስፔክትድ አሲስት ቁጥራቸው 0.48 የሊቨርፑል ይሄ ሄንደርሰን፣ ቫይናልደም፣ ፋቢኖ 0.25 ከሶስቱም ዝቅተኛ ነው። የሲቲ 1.14 ነው። የማንቸስተር ዩናይትድ 0.48 ነው። የማንቸስተር ዩናይትድ ግማሽ ገደማ ነው በአንድ ጨዋታ በ90 ደቂቃ። የሊቨርፑልን ግን ሁለቱን ፉልባኮች በዚህ ብታይ ኤክስፔክትድ አሲስት በሚለው በጣም የሚያስገርም ነው። ወደ 0.55 ከፍ ይላል። የሁለቱ ብቻ አሁን እናወዳድረው ከሶስት አማካዮች ጋር ነው አይደል? በማንቸስተር ሲቲም በማንቸስተር ዩናይትድም እዛው በሊቨርፑል ውስጥ የሁለቱ ግን በ0.55 ነው። የትሬንት አሌክሳንደር አርኖልድ እና የሮበርትሰን። ይሄ እንግዲህ የማነው የሊቨርፑል የፈጠራ ሸክም እንዳለ የተጫነው በእነዚህ ሁለት ተጫዋቾች ላይ መሆኑን ነው የሚያሳይ። አማካይ ክፍሉ አይፈጥርም፣ በጣም ተጨባጭ ሆነ። እነዚህ ስታቲስቲክስ ኩባንያዎች ዛሬ ምን ሰርች ያረክ ማውጣት ይችላል? በተለይ ገንዘብ ከከፈልክ ማታገኘው መረጃ የለም። ራስህ ፈልገህ ማለት ነው፣ እነሱ ሰጥተው ሳይሆን ራስህ የሁሉንም ስታቶች ማግኘት ይችላል።
እንደሚያሳዩት ምንም አያመልጥም በቃ አይናችን ይነግረናል እርግጥ ፉልባኮቹ እንደዚህ እንደሆነ የሊቨርፑል ደጋፊዎች እኮ እንደው የሆነ ፈጣሪ ተጫዋች መፍጠር ብቃት ያለው እንደው 10 ቁጥር ይላሉ 10 ቁጥር ተጫዋች እንደው ቢጨመርበት ሲሉ ቆይቷል ላለፉት 2-3 አመታት ኩቲኒዮን ሁሉ ይፈልጉና ይሉ ነበር እኛ ደግሞ ምን ስንል ነበር 4-3-3 10 ቁጥር የለው አድቫንስድ 8 ቁጥሮች ይኖራሉ 8 ሲደመር 10ዎች እንደ ማንቸስተር ሲቲ ግን ንጹህ 10 ቁጥር አንተ ተቁጭ የምታረግበት የተጫዋቾች አወቃቀር አይሰጥህ 4-3-3 4-2-3-1 ካልሆነ እና ይሄንን ታሳቢ ያደረገ ዝውውር ነው መፈጸም ያለበት ቲያጎ አልካንታራ 10 ቁጥር ቦታ ላይ መጫወት ይችላል ተጫውቷል በፊት በፊት በባየር ሙኒክ አሁን ወደ ኋላ በጣም ተስቧል ወይ 8 ይሆናል ወይ 6 ይሆናል እንጂ 10 ቁጥር አይሆንም እንጂ በ10 ቁጥር ቦታ ላይ መጫወትም የሚችል ተጫዋች ነው ይሄ ቨርሲቲሊቲው ራሱ 10ም 6ም 8ም ሆን ለሊቨርፑል የሚሰጠው ተጨማሪ እድል አለ ተጨማሪ እድል አለ እንደ ሁኔታው እንደ ጨዋታው ሁኔታ በጨዋታው ሞመንቶች ቦታ እየቀያየረ እንዲጫወት ማድረግ ይችላል አሰልጣኝ ተጫዋቹ ቢጎዳብ ወይ የፍሉዲቲ ያተካካ በጨዋታ እንቅስቃሴ መሃል ይሄን ሁሉ ማድረግ ይችላል እና የሱ መምጣት ከሁለቱ ፉልባኮች ላይ የፈጠራውን ብቃት አሁን ይጋራዋል ማለት ምንድነው የቀደም ያልኩት ፕሮግሬሽኑን የኳሱን ፕሮግሬሽን ያማርኛ ስላጣውለት ነው ይቅርታ አድርጉልኝ ፕሮግሬሽኑን ይጋራዋል ይጋራላችኋል ኳስን ይዞ ወደፊት የሚሄዱ ነገር በፕሮግሬሽን እንኳን ካየ የሊቨርፑል አማካዮች እንዴ ስለ ቁጥሩ ትንታኔ አልስጣችሁ ቁጥሩ ግን ይነግራችኋል መጠኑን አይደል ከፍ ባለ ቁጥር እዚህ ጋር የተሻለ ነው ካልን የሊቨርፑል ቅድም የተጠቀስኳቸው አማካዮች ሄንደርሰን ቫይናልደምና ፋቢኖ በቦል ፕሮግሬሽን 7.54 ነው ቁጥራቸው ስታቲስቲክሳቸው በማንቸስተር ዩናይትድ ቅድም ያወዳደርናቸው አማካዮች 24.63 ድረስ ከፍ ብሏል ማንቸስተር ሲቲ ይቅርታ ማንቸስተር ዩናይትድ 21.9 7.5 24.6 21.9 እንዴት ነው ሊወዳደር የሚችል በጣም በጣም በቃ ወደፊት በመሄድና ክሬት በማድረግ ይሄ ሶስቱ አማካይ ክፍል ቀደም እንዳልኩ የሊቨርፑልን ስትራክቸር የደግፎ የሚያዝ የብረትነት የቋሚነት ስራ ነው የሚሰሩት እንጂ ብሩ ወደፊት አይወስዱት ግን አስፈላጊ ስራ ነው አስፈላጊ አይደለም ማለት ነው በግራና በቀኝ በኩል ነው ቡድኑ ወደፊት የሚጠቀው በቦል ፕሮግሬሽን ታዲያ ቀደም አማካዮቹ 7.5 ብያቸዋለሁ በዚህ ስታቲስቲክስ ካያችሁት ፉልባኮቹን 22.7 ልዩነቱን ይስ በአንድ ጨዋታም ያደርጉት ይሄ ጉዳይ ደጋፊውን እንዳሳሰበ ሁሉ አሁን ይሄ እንግዲህ በሙያዊ በሆነ ስታቲስቲካል ትንተና የቀረበ ነው ደጋፊዎች ደግሞ እንደ ተመልካች የሚያዩት ነገር አለ እንደ ደጋፊ ቀድሞ ያዩት ነገር በዚህ ዝርዝር ላይ ያቀርቡት ይችላል አሰልጣኙ ማይቷል ባለፈውም እንዳልኳችሁ እንግዲህ የሊቨርፑል የፖሴሽን ድርሻ ካለፈው የፈረንጆቹ ክረምት ወቅት ወይም ከገና በዓል በኋላ ባሉት ጨዋታዎች በጣም ገንኗል ብዙ ኳስ እንዲይዙ ተደርጓል እየተጫወትክ ማረፍ በሚለውን ብለናል ባለፈው መጀመሪያ ሲመጡበት የነበረውን በጣም ሃይ ኢንቴንሲቲ ጨዋታ ቀንሰውታል የርገን ክሎፕ አመቱ ሙሉ በዛ እንደማትዘልቅ ስላወቁት የሆነ የፎርሙላ ማስተካከያ አድርጓል ኳስ በያስክና በተቀባበልክ ቁጥር ያነሰ ትሮጣለህ በሚል እየተጫወትክ ነው እዛው ቆም ተታርፍ በፊት የምታወጣው ጉልበትና ከዚህ በዚህ አጫውት የምታወጣው ጉልበት ልዩነት አለ ይሄኛው አነስ ያለ ሲያስፈልግ ኢንቴንስ ትሆናለህ ግን ደግሞ አጠቃላይውን የ90 ደቂቃውን ኢንቴንሲቲ ግን ሚዛን ላይ ቁጭ ብታደርገው ከበፊቱ ይልቅ አሁን ቀነስ ብሏል የሊቨርፑል ቀነስ ብሏል ፖዚሽኑ ደግሞ ጨምሯል ተመልከቱ ስታቲስቲክሱን ከማንቸስተር ሲቲ ቀጥሎ ብዙ ኳስ ያዘው ቡድን እሱ ሊቨርፑል ወደ 58% በጨዋታ በአማካይ እንዲያውም ከኮቪድ በፊት ወደ 62% ነበር በአንድ ጨዋታ በአማካይ ሊቨርፑል ኳስ ቁጥጥር ድርሻው እነዚህ ሁለት ነጥቦች አንድ እይታ ያሰጡን ይመስለኛል ግን በዚህ ብቻ አይበቃም ቲያጎ አልካንታራ በአንድ ድንጋይ ብዙ ወፍ
መምታት የሚቻልበት ዝውውር ለሊቨርፑል። ሊቨርፑሎች በክሎፕ ስር በተገነባው ቡድናቸው በአውሮፓም በእንግሊዝም ስኬታማ የሆነው ቡድናቸው በፕሬሲንግ በመጫወት ይታወቃል። ጌጌን ፕሬሲንግ የሚለውን ስም ራሳቸው ከዶርትሙንድ ይዘውት የመጡት እሳቸው ናቸው። ሃይ ኢንቴንሲቲ ፕሬሲንግ፣ ካውንተር ፕሬሲንግ ሩጫ ይፈልጋል። ብዙ ማፈትለኮች አሉት። ኳስ ተቀማ በቶሎ እርምጃ መውሰድ ይጠይቃል። ወረራ ይፈልጋል። ቶሎ መቀማት ይፈልጋል። ይሄ ሁሉ ብርታትን ይጠይቃል። ስታሚና ሊኖር ይገባል። ትንፋሽ ሊኖር ይገባል። ትኩረት ሊኖር ይገባል። መዋቅሩ ዝግጁ መሆን አለበት ያለ መስራት። በልምምድ ደግሞ መዋሃድን ይጠይቃል። ነገር ግን በተለይ ባለፈው አመት ሊቨርፑልን ፕሬስ አድርገው ሲቸገር ደግሞ መቸገር ጀምሯል። ፕሬስ ይደረግ፣ ፕሬስ ያረግ ጥሩ አይደል? ፕሬስ ይደረግ። ፕሬሲንግ ሬዚስተንት አይደለም። ዓለም ሆን ያሳየ ጫናውስ ካስገባው ተከላካዩ ጫናውስ ካስገባው አማካዩ ሲፈታታል ሲፍረከረክ መታየት ጀምሯል። ተጋጣሚ ፕሬስ ሲያረግ ደሞ የፕሬሲንጉን ያንን ሰንሰለት በጥሰ ለማለፍ ተጫዋቾች ዝግጁ መሆን አለባቸው። ከችሎታ አንፃር ምን አይነት ተጫዋቾች ናቸው ፕሬሲንግ ሬዚስተንት? ፕሬስ ቢደረጉ ያንን በቀላሉ ማለፍ የሚችሉ እንዴት ያጓል አልካንትራ አይነት ተጫዋቾች ይጠቁማል። በዚህ ሊቨርፑል ኳላ ኳስ ሲጀምር ተጋጣሚ ፕሬስ ሊያረግ ሲመጣ ቢያስጨንቀው ቲያጎ በጥልቀት ሄዶ ኳስ መቀበል ይችላል። ኳስ ተቀብሎ ራሱ ቲያጎ ደግሞ ፕሬስ ሲደረግ አንድ ላንድ አጋጣሚ ላይ ኳስ ማለፍ ይችላል። ድሪብሊንግ ይችላል። ከዛ ፕሬስ ከሚያረግ ተጫዋች በስተጀርባ ከገባ ደግሞ ያለውን ጋፕ አስብ። ክፍት ቦታ ነጻነት ነው። ብዙ ጊዜ አይታል ከአንድ ተጫዋች ጋር ፊት ለፊት ይገናኙና ተሰጥቶ ያላቸው ተጫዋቾች እንዳለፉት ፍጥነታቸውን ይጨምራሉ። ለምን እንዳለፉት? ከሱ በስተጀርባ የሚያገኙት ክፍት ቦታ ሰፊ ስለሆነ ያንን ክፍት ቦታ ለመጠቀምና ተጫዋቹም ቶሎ ሪከቨር አድርጎ እንደገና ተመልሶ በሸርተቴ እንዳያሳጣቸው። የዚህ ልጅ ጥቅም ይወለ በጥልቀት ወደ ኋላ ይመጣል። ኳስ ይቀበልና ፊቱን አዙሮ ፊቱን ወደ ተከላካዮቹ አዙሮ ተቀብሎ እንደገና ፊቱን ወደ ተጋጣሚ ጎል አዙሮ ወይ ደግሞ በሃፍተርን በግማሽ ተቀብሎ ፊቱን እንደገና ወደፊት ወደ ተጋጣሚ ሜዳ አዙሮ ፕሬስ ከሚያረጋውን ተጫዋች አልፎ ድሪብል ማድረግ ይችላል። እዛው ኳስ መቀባበል ይችላል። ለሄንደርሰን ሊሰጠው ይችላል። ለሮበርትሰን ሊሰጠው ይችላል። ለፋቢኖ ሊሰጠው ይችላል። ብቻ ኳሱን ይዞ በመቆየትና ኳሱን ይዞ ደግሞ እንደገና መልሶ በማቀበል ለቡድን ጥቅም በመዋልን እንደዚህ አይነት የፕሬሲንግ አጥሮችን በመጣስ በኩል የተዋጣለት ልጅ ነው። ለክሎፕ ይሄ አንድ ትልቅ ጥቅም ነው። በእነዚህ አመታት ሲታዩ የነበሩ ፕሬሲንግን የመቋቋም ችግር በቲያጎ አልካንታራ በኩል ሊፈታ ይችላል የሚል እምነት አለ። በባየር ሙኒክም በጀርመን ቡንደስሊጋ በዚህ በኩል ያለው ታሪክ ወይም ደግሞ እንደነ ኦፍታይ መሳሰሉ ኩባንያዎች የሚሰሩትን ስታቲስቲክስ ታይም በዚህ በኩል ግሬዱ ከፍ ያለ ነጥብ ይሰጣል። እና ይህ እዚህ ጋር ይህ ትልቅ ጥቅም ነው። እሱ ከሶስቱ አማካዮች እንደ አንዱ እንደ ግራው 8 ቁጥር ሆኖ ነው የሚጫወተው። ግን ኳላ ቡድኑ ሲጀምር ይመለሳል በጥልቀት ወደዋል። ተመልሶ ኳስ ተቀብሎ ፊቱን አዙሮ ፕሬስ የሚያደርገውን ተጫዋች አልፎ ማቀበል የሚችል ትልቅ ብቃት አለ። ሊቨርፑል ለዚህም በሽታው መድኃኒት ለማግኘት ትኩረቱን ወደ ባየር ሙኒክ እንዳደረገ አልጠራጠርም። እኛ እንደው በዚህ ደረጃ እናውራ እንጂ እነሱ ደግሞ እንዴት በጥልቀት እንደሚሰሩ አስብ። እንዳልኳችሁ አንድ ተጫዋች የሚመጣው በስንት ሚሊዮኖች ፈሶበት ነው። በየሳምንቱ ስንት 100,000 ፓውንድ ደሞዝ ትከፍለዋል። ትልቅ ኢንቨስትመንት እና ዝም ብለ አይነው ሀው ስላማረ ብቻ አምጥተህ እዛ ቦታ ላይ መታጫውተው አይደለም። የአመታት ወይም የአመት ስካውት የግምገማና የምልመላ ምርመራ ውጤት ነው አንድ ተጫዋች ዝውውር የሚፈጸው።
ለዛ ለቡርኑ የጨዋታ ብሉፕሪንት በጣም ይጠቅማል። ቡርኑን ያሳድገዋል፣ አቅሙን ከፍ ያደርጋል፣ መከላከሉን ወይንም ማጥቃቱንም ይጨምርለታል፣ ወይም የስኳድ ስብስቡን ያጠናክራል ወዘተርፋ የሚሉ ነጥቦች ሁሉ ታይቱ ነው። የትልቁ ምስል ትክክለኛ ትክክለኛ አካል እንዲሆን ተደርጎ እንዲዘዋወር የሚደረግ እንጂ ተጫዋች ጠፍቶ ነው እንዴ? ዘላለም ለተጫዋች የተጫዋች አይነት ፕሮፋይሉ ነው፣ ታለንት ፕሮፋይሉ ነው ልዩነቱ እንጂ ተጫዋች በየቦታው አለ። ዝም ብለህ ግን አንድ አማካይ ለሚጫወት ተጫዋች ስላገኛ አንተ ስክታት ታደርግ ማታመጣ አይሰካልህም። ተጫዋቾች የተለያየ ባህሪ ነው ያላቸው። በዚህ ቡድን ስራ ውስጥ ያለ ወሳኝ ቦታ ምን ያህል ነው የሚሆነው? ሊቨርፑልን ወደ ካለፈው ከአምና ወደ ዘንድሮ ወደ ሌላ ስኬት ሊያሸጋግር ይችላል ወይ? አንድ ትልቅ ክብደት የሚሰጥ ለቡድኑ ክብደት እንዲጨምር የሚያደርግ ጠጠር ማስቀመጥ ይችላል ወይ? በቡድኑ አጠቃላይ ታክቲካዊ አወቃቀር ውስጥ ይሄ በዝርዝር ታይቶ የተጫዋቹ ተሰጥኦም ተጠንቶ ስንት ሰዎች ተልከው ከእንግሊዝ ጀርመን ሄደው ተመላልሰው ቪዲዮ ተጠንተው ባለሙያዎች ወስነው ነው የሚያዟውሩት። ከዛ በኋላ ደግሞ ለዝውውር ድርድሮች ተደርጎ ብዙ ፈተናዎች ነው ያሉት። እና እንደዚህ አይነት ፕሬሲንግ ሬዚስታንት ያለመሆን ቀዳዳ ነበረበት። ይሄን ቀዳዳም ለመድፈን ቲያጎ አልካንታራ ቅድም አንተ እንዳልከው ጥሩ መድፈኛ ብሎ ነው። ባርሴሎና የልብ ደጋፊዎች ቅድም የጠቀስኩት አፍሮ ባርሴሎና ደጋፊ ማህበር ደም ለመስጠት ፕሮግራም ይዟል። ቦታው አዲስ አበባ ስቴዲየም አካባቢ በሚገኘው የቀይ መስቀል ማዕከል ነው። እሁድ ጠዋት በአራት ሰዓት ሁሉም እዛ እንዲገኝ ጥሪ አስተላልፈዋል። ደም ይሰጣሉ በጋራ። የባርሴሎናን ማሊያ መልበስ ቢቻል ጥሩ ነው ብለዋል። ለበለጠ ለመረዳት ግን በ0910450474 ደውላችሁ መጠየቅ ትችላላችሁ። 0910450474 ይሄ ማህበር ከባርሴሎና ውቅና ያገኘ ስለሆነ እንደዚህ አይነት በጎ ተግባራት እንደመፈጸም በጋራ ለማህበረሰብ ጥቅም የሚውል ስለሆነ በጣም ጥሩ ነገር ነውና ለዚህ ነው ዛሬም በድጋሚ ይሄንን መግለጽ የፈለኩት። እስቲ አስተያየቶች አንዳንዱን ላንብብ። ሚራክል ዞክለስ ይላል የፌስቡክ ስሙ አድማጫችን፣ እኔ ሊቨርፑል ቲያጎ አልካንታራን ማስፈረሙ የተለየ ተጽዕኖ ሊፈጥር ይችላል የሚል ግምት የለኝም ይላል። አልካንታራ በሊቨርፑል ያጫወተ ዘይቤ የተሰራ ተጫዋች ነው ብዬ ማላምንም። ተጫዋቹ አቋሙ ከቀን ወደ ቀን እየወረደ የመጣ መሆኑ መታሰብ አለበት። ማንቸስተር ዩናይትድ እንኳን ተጫዋች ማስፈረም ተስፋ አሳጥቶታል ይመስለኛል። ዩናይትድ በቅርብ ጊዜ በተደጋጋሚ በሚያስፈርማቸው ተጫዋቾች የተከፈለባቸውን ገንዘብ ያክል ማገልገል አልቻሉም። ዩናይትድ ዲማሪያን ካስፈረመበት ቀን አንስቶ እስካሁን ሰዓት የከሰረ ዝውውር ነው እየፈጸመም ይገኛል። ይሄ ደግሞ ማንቸስተር ዩናይትድ ተጫዋች ከማስፈረም ይልቅ ያሉት ልጆች እድል እየሰጡ መጠቀምን እንደ አማራጭ ለመጠቀም መፈለጉ ያሳያል ብሏል ሚራክል ዞክለስ። ሳዲቅ መሐመድ ደግሞ ለኔ ቲያጎ ለሊቨርፑል ሌላ አማራጭ ይዞ ይመጣል፣ ለፈርሚኖ ደግሞ ብዙ ኳሶችን 16:50 ውስጥ እንዲያገኝ ያደርጋል። ዲያጎናል ኳስ ደግሞ ለሳላና ማኔ ይሰጣል፣ ጥሩ ድሎችን ይፈጥራል። ለመልሶ ማጥቃትም ደግሞ ወነኛ መፍትሄ ነው። ደርቲውን ስራ ግን ይላል ይሄ ማል ሜዳ ላይ የሚሰራውን እንደ ግሮቴስካ ፋቢኒዮ አይነት ተጫዋቾች ከሰሩለት ያለ ጥርጥር እንደሚሳካለት የተመለከተው ተጫዋች ነው ይላል። እንግዲህ ግሮትስከ የለም አሁን ፋቢኖ ነው አብሮት ያለው። ፋቢኖ እንደ አማራጭ ተይዟል ማለት በጣም ጥሩ ነጥብ ነው። ይሄ ቅድም የጠቀስኩላችሁ የሮበርትሰንን ማጥቃት የበለጠ ቶሎ ያደርጋል ብያለሁ፣ ያፈጥነዋል። በፊት ሱኳስ ተቀብሎ ይዞ መሄድ ነበረበት፣ አሁን ግን ቦታ ይዞ ይጠብቀዋል ይሰጣዋል ብያለሁ። እንግዲህ ሊቨርፑል ማጥቃት ከኋላ ሲጀመር ነው ይሄም ይሆነው አይደል? ሮበርትሰን የበለጠ ወደፊት ከተጠጋ ደግሞ ማን ወደ መሃል ይገባል? ማን በቶሎ ሳዲዮ ማኔ ይገባል። ሳዲዮ ማኔ ቆሞ አይጠብቀውም፣ አይጋጩም። አንድ ዞን ላይ ሁለቱም አይገናኙ። አንድ ወደፊት ሲሄድ አንደኛው ቦታ ይለቅለታል አይደል? ሁሉም እንደዚህ አይነት እንቅስቃሴ ውስጥ ያለበት እግር ኳስ ነው ምናወራው።
እና ይሄ ታዲያ ለሮበርትሰን ቀድሞ መገኘት ብቻ ሳይሆን ለሳዲዮ ማኔም ቀድሞ ፍጹም ቅጣቱን ሳጥን ውስጥ የመገኘት እድል ይሰጣል። ይሄ ኖክ ኦን ኢፌክት አለው ማለት ነው። አንዱ አንዱን ሲያሻሽል እና በአጠቃላይ በቀኝ በግራ በኩል ያለውን የሊቨርፑልን ማጥቃት ያፈጥነዋል ብለን መጀመጀብ እንችላለን። አድማጫችንም እዚህ ጋር ያነሳቸው ነጥቦች አሉ። ለምሳሌ ፈርሚኖ ጉዳይ በአልካንታራ በዚህ አጫውት እንደ በፊቱ ላይሆን ይችላል። ፈርሚኖ እንደ በፊቱ በጥልቀት ወደ ኋላ እየመጣ ኳስ የመቀበል እና ስፔስ ለመፍጠር የሚያደርገው ጥረት ቀንስ ሊል ይችላል። በዚህ አጫውት ካየው ፈርሚኖ እዛው ሳጥን ውስጥ መቆየት ይችላል ማለት ቶሎ ኳስ የሚደርስለት ከሆነ ለምን ወደ ኋላ ይመጣ? ለታክቲካዊ ምክንያቶች ወደ ኋላ ሊመጣ ይችላል። ግን ከበፊት በተሻለ መልኩ በተጋጣሚ ፍጹም ቅጣት ሳጥን ውስጥ በቶሎ ኳስ የመቀበል እድልን ይሰጣል። አሁን የምናወራው ስለ መሃል ሜዳ ተጫዋች ነው። ግን የፌድን ይመስል ስለ ፉልባኩ ደግሞ ከግራም ይነሳውና አጥቂ ያንቀሳቀሰዋል። ከግራም ይነሳው አጥቂ ወደ መሃል ሲገባ ደግሞ ፈርሚኖ ደግሞ እንደዚሁ እሱ ላይም ተጽዕኖ ስለሚኖር ቦታውን ማስተካከል አለበት። የአንድ ተጫዋች መምጣት በዚህ ሂደት እንኳን የአምስት ተጫዋቾች ጉዳይ ሆኗል። ይልጽ ነው አይደል? አዎ። እንደዚህ አይነት ጥቅሞች አሉ። ተያያዥ የሆኑ ጥቅሞች እንቀጥላለን። እሺ። ራፍቶስ ደን መለሳልን አርማቻችን ይህ ብስራት ስፖርት ነው። በምሳ ሰዓት ከአንድ ምግብ ቤት ፈገግታን ብልጭ ያደረክ ስትወጣ ለተመለከተ በርግጠኝነት ደስ የሚያሰኝህን ምሳ ማግኘትን ያሳያል። እውነት ነው። አንድ ሶፊ ማል የምሳ ሰዓትን ፍንትው ያደርጋል። ሶፊ ማል ጠጥተው አሁን በላው ይበሉ። በቫይታሚን ካልሽየምና በተፈጥሮ ግብዓቶች የበረታ ቀኑን ረታ። ሶፊ ማል አመቱን ሙሉ የምትበረቱበት አዲስ አመት ይሁንላችሁ። ለመርካቶ ተጨማሪ ግርማ ሞገስን ያጎናጸፈ በኪና ህንጻው በቶ እጅግ የተደነቀ ሰፊ አማራጮችን ይዞ የቀረበ እጹብ ድንቅ የገበያ ማዕከል ሶበላን የገበያ ማዕከል እዚህ ቀረሽ የማይባል ጣጣውን የጨረሰ የእርሶን ፍላጎት የሚያሟሉ የሸቀጣሸቀጥ ሱቆችና አከፋፋዮች፣ ዘመናዊ የሴቶች አልባሳት፣ የተዋቡ የሀገር ባህል ልብሶች፣ የሞባይል ሱቆችና ጠጋኝ ባለሙያዎች፣ ውበትና ጥንካሬን አጣመሩ የወለል ንጣፎች፣ የቤትና የወጥ ቤት እቃዎች የትም ሳይጉላሉ ሁሉንም በሶበላን የገበያ ማዕከል። ጉዳይ ገዳይ የሆኑ የትራንዚትና የኤጀንሲ ቢሮዎች፣ ባንኮችና ኢንሹራንሶች፣ የሂሳብ ባለሙያዎች፣ ማተሚያ ቤቶች፣ የተጨበጨበላቸው ሼፎች የነገሱበት ዘመናዊ ካፌና ሬስቶራንት፣ በቂ መኪና ማቆሚያ ካስተማማኝ ጥበቃ ጋር መርካቶ ምዕራብ ሆቴል፣ ኢትዮጵያ ንግድ ባንክ አዲስ ከተማ ቅርንጫፍ ጎን ያገኙናል። ስልክ ልምታ ካሉ በ0118 2998 98 ይደውሉ። ሶበላን የገበያ ማዕከል። የወደዱት ሙዚቃ ካስከፈ የሚያገኙበት አውታ የሚጫ ከሚሰጥ ልብ ላይ ከሚያካፍል መዳፍ እርካታና ደስታን በአንድ አወዳጅቶ ማጋራትን ብቻ ከሚያውቀው ጓዳ በፍቅር የተሰናዳ እንብላ። የዕለቱን ውጣ ውረድ ለማለፍ ትግል ላይ ናችሁ? ፕሬዲተር በሚነዝር ቃናና ጣዕሙ እንደሚያገሳ አንበሳ ኃይል ያላብሳል። ፕሬዲተር በብቃት ወደፊት ለማለፍ የሚያስችለን ልዩ አቅም የሚሰጥ ኃይል ሰጪ መጠጥ ነው። በፕሬዲተር ኃይል በልጠን እንገኝ። አዲሱን አመት በኪያ ተሽከርካሪዎች በምቾት ፈሰስ እንኳን ለ2013 አዲስ አመት በጤናና በሰላም አደረሳችሁ። በላይ አፕ ሞተርስ አማራጩ ብዙ ነው። ኪያ ሪዮ በሃችባክና ሴዳን፣ ኪያ ሶል፣ ኪያ ስፖርቴጅ፣ ኪያ ሶሬንቶ፣ ኪያ ፒካንቶ ከበላይ አብ ሞተርስ። ውበታቸው የሚያስደምም፣ ምቾታቸው የሚያረካ፣ ነዳጅ ቆጣቢነታቸው የሚያስመሰግን ኪያ ተሽከርካሪዎች በተለያየ ቀለም አማራጭ በአውቶማቲክና ማኑዋል ትራንስሚሽን ቀርበዋል። ኦሪጅናል መለዋወጫ ከአስተማማኝ የጥገና አገልግሎት ጋር። የዚህኛው ዘመን ምርጥ የቴክኖሎጂ ውጤቶች ኪያ ተሽከርካሪዎች። የሽያጭ አድራሻ ሜክሲኮ ከናሽናል ሞተርስ ወደ አፍሪካ ህብረት አደባባይ በሚወስደው መንገድ ላይና ከአትላስ መብራት ወደ ቦሌ በሚወስደው መንገድ ከደሳለኝ ሆቴል ዝቅ ብሎ በስተቀኝ በኩል እንገኛለን። ስልክ 0979494949 0967101010 ኪያ የማስደመም ኃይል። መልካም አዲስ አመት።
ተመለሰናል አርማቻችን በስራት ስፖርትን በተወዳጁ በስራት FM 101.1 የተከታተላችሁ ትገኛላችሁ። እስኪ የቀሩትን ጥቅሞች ደግሞ እንመልከት። አረ ከዛ በፊት እዚ ትዊተር ገጽ ላይ መንሱር አብዱልቀኝ ኦፊሻል የሚል የማንነት ፈረቃ ተፈጽሞብናልና ለሱ ማስተባበያ ማስተባበያ ብቻ ሊሆን ነው ለፕሮግራማችን ዘላለም አረባካችሁ እንደለ አው ለሞራል ኑሩ ባካችሁ በሰው ስም በሰው ምስል ተገቢ አይደለምና ይሄ መንሱር አብዱልቀኒ ኦፊሻል የሚለው ትዊተር ላይ ያለው ትዊተር ገጽ የኛ አይደለም ስርቆት ነው ይሄ በጣም አሳፋሪ ነገር ነውና አድማጮች ዛ ላይ የሚጻፈው ሁሉ የኛ አይደለም ለማለት ስፖርት ጆርናሊስት ይላል እኔ ስፖርት ጆርናሊስት ማለት ነው ፉትቦል ጆርናሊስት ነኝ አመሰግናለሁ ለጥቆማችሁ ውድ አድማጮቻችን እንዲሁም በጣም የማከብራት የሙያ ባልደረባይ ሃና ገብረስላሴ ናት ይሄን የጠቆመችኝ በጣም አመሰግናለሁ ይሄ የተሳሳተ እንደሆነ መንሱር አብዱልቀኒ ኦፊሻል ቴሌግራም ላይ ነው የቴሌግራም ቻናላችን ስለሆነ እንጂ ትዊተር አይደለም እሺ ዘላለም ወደ ጥያቄ ልምጣና ሲያጓል አልካንታራ ዘርፈ ብዙ ጥቅም እንዳለው ስናወራ ነበር ባለን ሰዓት ደግሞ ጥቂት ጥቂቱን ብለን እንሂድ በቀድሞ አይነት ጥልቀት ባይሆንም ማለት ነው ሊቨርፑል በማጥቃት ሽግግሩ ላይ ከመከላከል ወደ ማጥቃት በሚያደርገው ሽግግሩ ላይ አንድ ተጨማሪ አቅም አግኝቷል በቲያጎ አልካንታራ ረጅም ኳስ ልጁ በጣም ይችላል ጨዋት ኳስ ማፍጠን ይችላል እና በቶሎ ከተከላካይ ወደ አማካይ ኳስ መስርቶ ከኋላም ወይም ደግሞ በመልሶ ማጥቃትም ቡድኑ በሚጫወትበት ጊዜ ሽግግሩ ላይ ፈጠን ብሎ የሚወስዳቸው እርምጃዎች ወይም የጎንዮሽ ኳሶች ወይ ረጃጅም ኳሶች የበለጠ ለነ መሐመድ ሳላህ ለነ ሳዲዮ ማኔ ለነ ፈርሚኒዮ በቶሎ እንዲደርስ ያስችላል ኳሱ ማጥቃቱ ቶሎ ሳጥኑ ጋር እንደሚደርስ ተጋጣሚ አታኪንግ ሰር ላይ እንደሚደርስ ቀደም ታክቲካይ በሆነ ተንተናን የገለጽና አሁን ግን ጠለቅ ካለውታ ልጁ እንደ ዲፕ ላይን ፕሌይ ሜከርም ስለሆነ ወደ ተከላካይ በጣም ተጠግቶ ኳስ የሚያሰራጭ አይነት ተጫዋች ስለሆነ ጠለቅ ካሉ ቦታዎች ላይ ቶሎ ኳስ መጣል ይችላል ይሄ ደግሞ ፈጣን ለሆኑት ለነ መሐመድ ሳላህ እንዴት እንደሚጠቅማስ ወደ ቀኝ አድልቶ በተለይ ክሮስ የሚያረክ ሆነ ወደ ጎን ባግድሞሽ ማለት ነው አርቆ በረጅም ኳስ ከመሐመድ ሳላህ ጋር መገናኘት ይችላል እና በጥቂት ንክኪ ሊቨርፑል ጎል የሚያስቆጥርበትን ሌላ አቅም አግኝቷል ማለት ነው የግድ ድሪብል ያረገ ከሳጥን እስከ ሳጥን ላይሄድ ይችላል በአንዳንድ አጋጣሚዎች ላይ አንዳንድ ተጫዋች እኮ ከሳጥን እስከ ሳጥን በቃቱ ጥሩ ይሆንና ረጅም ኳስ ላይ ደካማል ይሄ ግን ረጅም ኳስ ላይ ጥሩ ነው ጨዋታ ስዊች ሲያደርግ ከግራው ደቀኝ ከቀኝ ወደ ግራ ሲቀይር ጥሩ ነው ይሄ ደግሞ ለሊቨርፑል ምን አይነት ጥቅም ይሰጣል የተጋጣሚ ተከላካዮች በአንድ ቦታ ላይ ረክተው እንዳይከላከሉ ያረጋቸዋል እንደ አንድ አወቃቀር አይደለ ተከላካይ ወደ ግራ ወደ ቀኝ የሚለው አራቱ ተከላካይ ወደ ግራ ወደ ቀኝ ወደ ግራ ተያይዞ ነው የሚሄደው አይደለ በቀኝ በኩል ማጥቃቱ ከመጣበት ይሄ ብሎክ እንዳለ ወደ ቀኝ ይጠጋል ወደ ግራ ማጥቃቱ ከተሰነዘረበት እንደዚሁ የተጋጣሚ ይሄው ተከላካይ ክፍል ወደ ግራ ይጠጋል እንዳስፈላጊነቱ ታዲያ ወደ ግራ ተጠግቶ ሳለ ማጥቃቱን በቀኝ በኩል ለመሰንዘር እንደዚህ አይነት እንደ ቲያጎ አልካንታራ አይነት እግር ያላቸው ባለ ተሰጥኦ ተጫዋቾች ያስፈልጓል አንደኛው ክንፍ ወደ ሌላው ክንፍ ስዊች ታደርጓል ትገለብጣለ ጨዋታው እንቅስቃሴ ይሄን ልብ ማለት ያስፈልጋል በተጨማሪ ትልቁ ጥቅሙ ደግሞ ቡኑ በማጥቃት ላይ በተጋጣሚ ግማሽ ሜዳ ላይ በሚሆንበት ጊዜ በተለይ አድቫንስድ በሆነ ወደፊት በተጠጋ የሜዳው ክፍል ላይ የመጨረሻ ኳሶችን በመስጠት ይችላልበታል ለጎል የሚሆኑ ኳሶች አሲስቶች እድል የመፍጠር ብቃት የፈጠራ ብቃት የምንለው አንዱ ይሄ ነው እና ሊቨርፑል በሁለት ፒቮት በሁለት የተከላካይ አማካዮች ቢጫወትም በአንድ ቢጫወትም ለሁለቱም የሚሆን ተጫዋች ነው በዚህ ረገድ ከፈለገ ከሁለቱ የማል አማካዮች አንዱ ይሆናል ከፈለገ ብቻኛው እንደ ፋቢኖ 6 ቁጥር ቦታ ላይ ሆኖ መጫወት ይችላል ክሎፕ እንግዲህ እጃቸው ላይ ጨዋታ መቀያየር የሚችል አንድ ተጫዋች አለ ማለት ነው እንግዲህ በዚህ ምክንያት የተቀረውን እንግዲህ ወደፊት ማሊያውን ለብሶ ገብቶ ሲጫወት ከጨዋታ በኋላ ምን ይመስላል የሚለውን ከጨዋታ በዘረ ጨዋታ ትንተናውስ ልናሳያችሁ
ቀጠሮ ኒያዝና ስለ ቲያጎ ያለንን ፕሮግራም ማጠቃለያ ላይ ስለሆነን አሁን ሰሞኑን ሪያን ብሬቭስተር የተባለውን ተጫዋች ሊቨርፑል ሊሸጥ መስማማቱ ሊስማማ ይችላል ሲባል ነበር። ከዚህ ዙር በኋላ ደግሞ 20 ሚሊዮን ፓውንድ ሊያወጣ ይችላል የሚባለው ይሄ ተጫዋች ከሊቨርፑል ሊወጣ እንደሚችል አሁን እየተረጋገጠ ነው። 20 ሚሊዮን ካወጣለት 20 ሚሊዮን ያወጣበትን ዝውውር ሊቨርፑል አካካሰ። ዝውውሩ በውሰት ሳይሆን በቋሚነት ይሆናል ተብሎ ነው የሚጠበቀው የብሬቭስተር። እንደዚህ ነው ጠቃሚ ተጫዋች ያለምንም ወጪ ማለት ይቻላል ባነሰ ወጪ ወይም የማግኘት ብልጠት። ይሄ ደግሞ ቀድም አንድ አድማጫችን እንዳለው የሊቨርፑል ባለስልጣናት የነ ማይክል ኤድዋርድስ ምርጥ ስራ ውጤት። አርማቻችን የታር ፕሮግራማችን ተጠናቋል። በእያላችሁበት አብራችሁን ለተከታተላችሁን እጅግ በጣም እናመሰግናለን። ፍቅሩሃ ወጋገን ባንክ ራይድ ትራንስፖርት ኢንጆይ በርገር አባይ ኤስዲ ቀለምና ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ አብሩን የቆዩ አጋሮቻችን እጅግ በጣም እናመሰግናለን።